የሚፈልግ ሰው ሆኜ አይደለሁም፣ ግን ይህንን ያው ህዝቡ እንዲረዳልኝ ካጠፋውም ደግሞ ይቅርታ እጠይቃለሁ ህዝቡን በዚህ መሰረት። ግን ምን ማድረግ እችላለሁ? ሌላ ሀገር የለኝም። ገባ? ሌላ ሁለተኛ ሀገር የለኝም። ሀገሬ አንድ ናት። ምክንያቱም እቺ ሀገር ያው ግፍቴ የተቀበረባት ሀገር ስለሆነች ሀገር ምንም አላደረገችኝ። ሰው ቢበድለኝም ገብቷል። ግን የሚሰሙ ስሜቶች አሉ። አንበሳው አትሌት ተቆጣ። ባለ ግርማ ሞገሱ የረጅም ርቀት ንጉሱ፣ በርካታ ሪከርዶችን የሰባበረው፣ ሰንደቅ ዓላማችንን በዓለም መድረኮች ከፍ አድርጎ ያሰቀለው፣ ህዝቡን በደስታ ያራጨው፣ የ26 ወርቅ ሜዳሊያዎች ባለቤት፣ የዓለም ጀግናው አትሌት ቀነኒሳ በቀለ የኢትዮጵያ ህዝብ ይወቅልኝ ሲል ዝምታውን ሰብሯል። ያለችኝ አንድ አገር ናት፣ የግሌን እርምጃ ከመውሰዴ በፊት የኢትዮጵያ ህዝብ እንዲያውቅልኝ ይፈልጋለሁ ሲል በዛሬው ዕለት ለሸገር ስፖርት በሰጠው ቃለ ምልልስ አስታውቋል። ክቡራን ተመልካቾች ሙሉ ቃለ ምልልሱ እንደሚከተለው ቀርቧል። ይከታተሉት። ቪዲዮውን ላይክ እና ሼር በማድረግ ለዓለም ያድርሱ። በእኛ ደረጃ አሁን በእኔ ደረጃ ብዙ ጊዜ ኢትዮጵያን ሪፕሬዘንት ያደረገ ሰው የኢትዮጵያን ባንዲራ ስንት ጊዜ በላይ በዓለም ላይ ያስጠራላቸው ይሄ አይገባም። ግን ያው በዚህ መሰረት እንግዲህ አዳዲስ አትሌቶች ሲመጡ ምን ሊደርስባቸው እንደሚችል ከዚሁ መገመት ይቻላል። ስለዚህ ግን ይሄ መሰረት እንትን አንድ ቤዝ የያዘ መስፈርት ፌዴሬሽኑ ቢኖረው ህጉ አስር የማይቀያየር ሁልጊዜ ሌላ ሰውም ቢቀያየር አመራር ቢቀያየር ቢመጣ ወጥ የሆነ አሰራር ቢኖር ነው። ወጥ አሰራር ቢኖር ምንም ማንንም ግለሰባዊ ተኮር ባይሆን በዚህ አሰራር ላይ በዚህ ግሩፕ ውስጥ ኢከሌን ስለወደድ ኢከሌን ስለጠላ ዳይሬክት ሰውን ለመጉዳት የሚደረገው ነገር ቢቆም ግለሰብ ተኮር ቢቆም ጥሩ ነው። ትክክለኛ ተቋማዊ የሆነ አሰራር ወጥ የሆነ አሰራር እንዲኖረው ነው። ለትውልዱም ለሌላ ወጣትም በዛ መሰረት እንዲቀጥል ነው እንጂ የምንፈልገው እኛ እንዲሻሻል እንጂ ሌላ ምንም እኔ አጓግቶኝ የዛ ችግር ኖሮኝ አይደለም አሁን የምናገረው። እንደው ግን አሁን የኢትዮጵያ አትሌቲክስ ፌዴሬሽንን የቴክኒክ ክፍሉን የሚመራው አትሌት ገዛኸኝ አበራ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደግሞ ኮማንደር ደራርቱ ቱሉ ናት። እና ከእነሱ ጋራ ቀረብ ብሎ በአካል የመነጋገር ልክ አለመሆኑን የማስረዳት እና ሀሳብህ አሸናፊ ሆኖ እንዲመጣ ለማድረግ ያደረግከው ጥረት ነበረ ቀነኒስ? አዎ ተነጋግረናል። ከዚህ ከወር በፊትም ይሄንን ማጣራ ብለው ባስቀመጡ ጊዜ ኢቨን ይገርማል ሆቴልም እኔ አልገባውም ጀ ነው። ይህንንም ከሁለት ወር በፊት ውጪም ነበርኩ። ከደራርቱ ጋርም ተደዋውለናል። እንደዚህ ነው እየተዘጋጀው ነው፣ ግን ትሬኒንግ እየሰራው ነው። እኔ ሆቴልም አልገባውም፣ ሆቴል አልገባም ብላችሁ እንዳትረሱኝ ምናምን እንደዚህ ምንም በአንተ ላይ ምንም እንትን ሆቴልም ገባም ቤትም ብትሆን ሆቴልም ብትሆን እኛ አንተን አናስገድድህም። በቲማችን ውስጥ መካተት ራሱ ለእኛ ክብር ነው፣ ደስ ይለናል። ቲም ውስጥ አንተን መካተት ለእኛም ክብር ነው፣ ለሀገራችንም ምንም ችግር የለም፣ ያንተን እናያለን ነው አለችኝ። እና ከዛ በኋላ ይሄ ማጣራ የሚደረገው ምንድን ነው ለምን አስፈለገ ሲባል እናያለን ዝም ብሎ እንደ ሀሳብ ነው ተነሳ እንጂ የተረጋገጠ ነገር የለም ተብሎ ብዙ ጊዜ እየተከታተልን ቆየን። ነገርዮን ያው ይሄን ምድርም ራሱ ሶስት ጊዜ ነው ቦታው የተቀየረው። ሶስተኛ ላይ ነው አሁን ሰበታ ላይ የተደረገው እንጂ ከዚህ በፊት ሀዋሳ ተብሎ ነበረ። ከዛ ውዝን በተወሰነ ሳምንታት ውስጥ ደግሞ ስዊዘርላንድ ነው ውጭ ሀገር ስዊዝ ላይ ነው የምናደርገው አሉ። ከዛ መልሶ ሰበታ አሉ። በቃ ብዙ ሶስተኛ ላይ ነው ጠንቶ ያው ይህን ውድድር ያደረጉት። እሱም እስከ መጨረሻ ድረስ ምንም የተያዘ ነገር የለም አንድ ሳምንት እስከሚቀረው ድረስ። ከዛ በኋላም እንደውም ከሳምንት ያነሰ ነው ስራ አስፈጻሚ ተወስኖ ተሰብስቦ ወሰን የተባለው መቼ ዕለት ነው? ማክሰኞ ነው ሮብ ዕለት ነው ማክሰኞ አካባቢ ይመስለኛል። ውድድሩ ቅዳሜ ለማድረግ ስራ አስፈጻሚ ኮሚቴ የሚባሉት ትክክለኛ ነው የሚካሄድ የሚለውን ራሱ ውሳኔ የመጨረሻ ውሳኔ የተላለፈው አምስት ቀን አራት ቀን ነው ማክሰኞ ዕለት ባለሳሳት ማክሰኞ አካባቢ ይመስለኛል የወሰኑት ለቅዳሜ ውድድር ማለት ነው። እንደው ግን ቀነኒሳ የግል ስሜትህን ነው አሁን ማወቅ የምንፈልገው።
በ2016 እንደዚሁ የመገፋት ስሜት ተፈጥሮብህ እንደነበር አሁን አስረዳህን ደብዳቤህም ላይ ገልጸዋል። እንደዚሁም አሁን በ2021 የቶኪዮ ኦሎምፒክ ላይም በተመሳሳይ የመገፋት ስሜት ተፈጥሮብሃል እና ይሄ ምን እንዲሰማህ አደረገህ? እሱ ያው ስሜቴ መቼስ ያው በጣም ይሰማል ማለት እንዳንድ ሰው ያው ለምሳሌ እኔ አሁን ለኢትዮጵያም ህዝብም ለፌዴሬሽኑም ለሁሉም አዲስ አይደለሁም። ረዥም ጊዜ ነው ሀገር ይሄን ነገር ክብር ማንድራይ ከፍ ያደረግኩት። ግን እንደዚህ አይነት በተደጋጋሚ በሌላ እንደዚህ ሲፈጠር ያው የሚሰማ ድሜት አለ። ግን ምን ማድረግ ይችላለሁ? ሌላ ሀገር የለኝም፣ ገባ? ሌላ ሁለተኛ ሀገር የለኝም። ሀገሬ አንድ ናት። ምክንያቱም እቺ ሀገር ያው ትክክል የተቀበረባት ሀገር ስለሆነች ሀገር ምንም አላደረገችኝም። ሰው ቢበድለኝም ገብቷል። ግን የሚሰሙ ስሜቶች አሉ፣ ይሰማል። በጣም ይከፋል አንዳንዴ። ና ግን ምን ታደርጋለህ? ያው ትችለዋለህ። ከዚህ በፊት በዓለም አትሌቲክስ ሻምፒዮና ወይም በኦሎምፒክ ውድድር ላይ ከአንድ በላይ ውድድሮችን ተሳትፈህ ታውቃለህ? በ5000 እና በ10000 እባክህ ቀነኒሳ ተብለህ እንድትገባ የተደረገበት ውድድር ትዝ ይልሃል? አዎ፣ አንድ ጊዜም ብቻ አይደለም፣ ያው አገር አቋራጭ ላይም እንደዛ የገባውባቸውን ውድድሮች አሉ። በተለየ ደግሞ የማስታውሰው ለምሳሌ በ2008-09 የተደረገው በርሊን ዓለም ሻምፒዮና ላይ አሁን 5000 መሮጥ አልፈልግም ነበር። ምክንያቱም የጎልደን ሊግ የሚባል ውድድር ነበር፣ $1,000,000 ሽልማት ያለው። 6 ውድድር በአንደኝነት ካጠናቀቅ $1,000,000 ተሸላሚ ትሆናለህ። እና በእነዚህ ውድድሮች ላይ 3 ልጆች ነበር እንግዲህ ዓለም ሻምፒዮና ውድድሩ እንደተካሄደ በአምስተኛ በስድስተኛ ቀን ነበረ ውድድሩ የሚደረገው። ስለዚህ ለእኔ ሪስክ ነበረ፣ ምክንያቱም በውድድሩ ላይ አዳዲስ አትሌቶች ይገባሉ። ከተለያየ ዓለም ሻምፒዮና ላይ ያሮጡት በቂ ሌላ በተለየ ዝግጅት ለዛ ውድድር የሚያደርጉ ልጆች ነበሩ። ከፍተኛ ፉክክር ይጠብቀኛል በጎልደን ሊጉ ላይ በአምስት ቀን ልዩነት እና 5000 መሮጥ አልፈለግኩም ነበረ። ግን እነ ዱቤ ጅሎ ነበሩ፣ ፌዴሬሽን ውስጥ ቴክኒክ የነበሩ እዛን ጊዜ ባልሳሳት፣ እና አማኑኤልም ነበሩ። እና አማኑኤል ነበሩ። እባክህን ይህን ውድድር ግባ፣ ከአንተ የተሻለ በሜዳሊያ የምንጠብቁ አትሌት የለም በዚህ ውድድር ላይ። አንተ ግባለን፣ አንተ ትችላለህ፣ ይህንን ውድድር ማድረግ ትችላለህ ፕሊስ ብሎኝ እንደው 2-3 ቀን ጨቅጭቆኝ ነው አስብበት ብሎ በቃ አጨናንቆኝ ነው የዛን የጥቅም ገንዘብ ትልቅ ገንዘብ የማገኝበት ውድድር ፌል እንዲያደርግ ያድርግ ብዬ ሀገር የፌደራል ላድርግ ለሀገሬ አንድ በቃ ሜዳራ ተጨማሪ እንዲመጣ ላድርግ ብዬ ገባው። ውድድሩን ባሸን እግዚአብሔር ረድቶኝም ውድድሩን በአሸናፊነት አጠናቀቅ 2 ሜዳሊያ አገኘ ብቻ። የዛን ጊዜ ኢትዮጵያ 2 ወርቅ ይዛ ነው መጣቸው። አሁን ይህንን ያነሳሁልህ ለምንድን ነው? አሁን የምትላቸውን ነገሮች በሙሉ እዛው በርሊን ነበርኩና እኔ ማስታውሳለሁ። የተከበሩ አቶ ዱቤ ጅሎ እና አቶ አማኑኤል አብርሃ እንደዚሁም ሌሎቹ የፌዴሬሽኑ የቡድን መሪ ሆነው ወደ ስፍራው የተጓዙ ሰዎች አንተን ሲማጸኑ አስታውሳለሁ። በወቅቱም ኢትዮጵያ እንዳልከው በ2 ወርቅ ሜዳሊያ ስትመለስ 2 ወርቅ ሜዳሊያ የተመዘገበው በአንተ እንደነበር አስታውሳለሁ። እና ያንን ስሜት ማስታወሱ ተገቢ ነው ስላልኩ ነው ጥያቄውን ማንሳቴ። እውነት ነው፣ እውነት ነው። የዛም ውድድር በአሸናፊነት በድል አጠናቀቅኩ። ከዛም ጎልደን ሊግም ሄጄ እግዚአብሔር ረድቶኝ አሸነፍኩ። ያው የብሩ ተሸላሚ ሆንኩ፣ እዛ ተቋደስኩና ያው ይሄን ጊዜ አስታውሳለሁ። መቼስ ያው ውለታ ከሆነ ለዚህ ፌዴሬሽን ምን ጊዜም በተጠየቅኩ ጊዜ ለሀገሬ ነው አልችልም፣ እንደዚህ ነው የግል ጥቅመኝ ያስቀድምኩበት ጊዜ የለም ከዚህ ፌዴሬሽን ጥሩ ጊዜም መጥፎም ጊዜም ከፌዴሬሽኑ ጋር ያው ነበርኩ። ግን ዛሬ በዚህን ጊዜ እንደዚህ አይነት አቋም እንደዚህ አይነት ሁኔታዎች በእኔ ላይ ማድረጋቸው አሳዝኖኛል። እኔ ያህኛለሁ በበኩል እና ግን እንደው ቀነኒሳ አንተን ለመጉዳት ሆን ተብሎ የተደረገ ነው ብለህ ታምናለህ? እንደዚህ አይነት ስሜት ይሰማሃል? እውነት ለመናገር በዚህ ላይ የሚነሱ ጥያቄዎች አሉ። እኔ ምንም ግልጽና ግልጽ ነው። እኔ ከአንድም 2 ጊዜ
እዚህ ውስጥ እነሱ ጋር ከተሰበሰቡት ውስጥ አንድ ሁለት ሶስት ሰዎች ደውሎ በግል ያናገሩኝ ሰዎች ነበሩ። ለአንተ ተብሎ ነው ይሄ መጣት የሚደረገው፣ አንተን ሆን ብሎ ማጣራ አይገባም እሱ ወይ አለም ላይበት አልተዘጋጀም። አንዳንድ የግል ችግሮችም እንደገጠሙን ያውቃሉ። ውስጥ ውስጡ ያው በቅርብ ያጋጠመህን ሀዘን ያው በቅርብ ያጋጠመን ሀዘን ጊዜም ያው የተወሰነ ቀን ብሬክ ታደርጋለህ። ትሬኒንግ አስር ቀን እንደዚህ ያው ትሬኒንግ ላሰራት ትችላለህ። ከሁለት ወር በፊትም ኮቪድ ይዞኝ ነበረ። እነዚህ ኢንፎርሜሽን ያውቃሉ፣ ለፌዴሬሽን አሳውቃለሁ። ምክንያቱም የዶፒንግ ይሄ ምርመራ የሚደረጉ ላይ ማሳወቅ ስላለብኝ አንድ አትሌት ኢንፌክሽን ካለበት ዶፒንግ ምርመራ አደርግም። ይህንን ዓለም አቀፉ የዶፒንግ ዋዳ ስለሚያውቀው በደብዳቤ ያሳውቁ ስለምል በዚህ ጊዜ ማሳውቃለሁ። ይህ እነዚህ ፌዴሬሽኑ ያውቃል። ይችን ትኩረት አድርጎ ነው ይሄ ማጣራት እንደ ከዛ ወዲህ ማጣራ ይደረግ ብሎ የወሰዱት። አንተ ውድድሩ ላይ ባት ነው ይሄ ማጣራ አይደረግም ያሉኝ አሰልጣኞች አሉ። በጣም አዝናለሁ ለአንተ ተብሎ ይሄን ውድድር የሚያደርጉት። እኛም የእኛ ልጆች እንዲሮጡ አንፈልግም፣ ግን በዚህ ምክንያት ፌዴሬሽኑ ቴክኒኮች የሚያደርጉት ነገር በጣም አሳዝኖናል። ለአንተ ተብሎ ነው ይሄ የሚደረገው ተብሎ በዛ። ስለዚህ አንተ በውድድሩ ላይ እንደማትሳተፍ ተገምቶ የተዘጋጀ ማጣሪያ ውድድር ነው ያሉ? አዎ፣ ይሄ በግልጽ ነው ነገር። በቃ ለአንተ ተብሎ ነው ይሄ ተደረገዋል። አንተን ለማስቀረት ከምት አዎ እዛ ከነሱ ጋር ከሚሰለፉት ውስጥ ከተሰላ ከሚሰለፉት ውስጥ እና በስም ጭምር እነማን እንደሆኑ ተገልጾልኝ ከአንድ ሰው ብቻ አይደለም፣ ሁለት ሶስት ሰው ይሄን ነግሮኛል። አሁን እኔ ሰዎቹን ማጣራት ስለማስፈልግ ስም ዝርዝራቸውን መናገር አልፈልግም፣ ግን የነገሩኝ ሰዎች ከነሱ ጋር ከተሰበሰቡት ውስጥ ማን ማንም ደግሞ ይሄን ትኩረት እንዳደረገ በእኔ ላይ አሉ፣ ከአሰልጣኝም አሉ ከሚሰበሰቡት ቴክኒክ ውስጥ ከተባሉት ከአትሌቶችም አሉ። እና በቃ ይሄ ምንድን ነው በእነዚህ ሰዎች አቋም ይሄ ይሆናል ብዬ አልገምትም ነበር። ይሄ ፌዴሬሽን ውስጥ ከፍተኛ አመራር ላይ ያሉ ሰዎች ይህን ውሳኔ ቀለብስታል የምል ግምት ነበረ አልሆነ እና በዛ ወስኖ ቀጠሉ። ይሄ ያው ግልጽ ነው። እንደው የመጨረሻ አንድ ሁለት ጥያቄዎችን ላንሳ። አንደኛው በደብዳቤ ላይ የራሴን የግል አማራጮች እወስዳለሁ የሚል ሀሳብ አለው። እሱን ስትል ምን ማለትህ ነው? ማለት ስለሚገባ ይህንን ማነሳው ቀነኒሳ። ይህን ማለት ያው እንደሚታወቀው አንዳንድ ጊዜ ይህን 100% እርግጠኛ አይደለሁም፣ ግን ፖሎች ከዚህ በፊት የራሽያውን በዶፒንግ ምክንያት ሀገር ሳይሰለፍ ሲቀር በግል አትሌቶቹም ይሰለፋሉ። ውድድር ላይ የአይደብሌስን ባንድ አንስቶ የሚወዳደሩበት ሀገራቸውን አይወክሉ፣ ግን የአይደብሌስ የዓለም አቀፉ አትሌት ኮሚሽን ባንዲራ አንስቶ ካሸነፉ የነዛ ባንዲራ ነው የሚወጣው። ያንም ወክል የሚትሮጡበት ውድድሩ ያው እንዲወጡ እነዛ ልጆች እድል እንዲያገኙ የታሪኩ ተቋዳሽ እንዲሆኑ ይደረጋል። ያንን እድልን የማገኝ ከሆነ የሀገሬ የማታፈልፈኝ ከሆነ ያው በዛ መስመርም ምናልባት ከማናጀሬ ጋር ተነጋግረን ያ ውድድር ላይ መሰለፍ የሚችልበት እንደ ግለሰብ በማራቶን ውድድር ቶኪዮ ላይ ለመሳተፍ ማለት ነው። አዎ በግል መሮጥ የሚቻል አማራጮች ሊኖሩ ይችላል። ኢትዮጵያን ሳትወክል ማለት ነው። ኢትዮጵያን ሳትወክል እንደዛ። ግን ይሄ ያው እርግጠኛ አይደለሁም ህግ አላቸው እዛ ውስጥም። ግን ይሄ የተወሰነ ያው እንደነገርኩ ራሽያዎች አሁን በዶፒንግ ምክንያት ሀገሩ ተፈቅዶላቸው ነበር አትሌቶቹ ተፈቅዶላቸዋል አትሌቶቹ በግል ይጠቀሳሉ በየኢቨንቱ እና ምናልባት ይሄ እንደ አማራጭ ነው እንጂ። ግን እንደው ቀነኒሳ እዚህ ጋር አንድ ጥያቄ ልጠይቅህ፣ እንደ የምርህን መልስልኝ። ውስጥህ እሺ ይልሃል? እንግዲህ ምን ታደርገዋለህ አሁን ይህ እኮ አንድ ጊዜ አይደለም ለሁለተኛ ጊዜ ነው አስበዋል። ሁለት ኦሎምፒክ ጠብቀ 8 ዓመት ቤት ቁጭ ብለ እኛ ስፖርተኞች ያው ስራ ስፖርት ነው ሌላ ስራ አልሰራም እና በስፖርት ነው እየቀጠልኩ ያለሁት። ይሄ ስራ ደግሞ
8 አመት ሙሉ እንደዚህ ጠብቄ ድልን ማታገኝ ከሆነ የሚሰማ ነገር አለ። እናቱም አንድ ሰው ስፖርት ሲወጡ ያው ለሚወደው ስፖርት የሆነ ነገር ታሪክ ማስመዝገብ ፈልጋለሁ። ሌሎቹ ባለማጠፋው የሚፈልጉ አሉት ዳዳ እያገኘው ታሪካቸውን እየጨመሩ አሉ። እኔ ስማቸው መግለጽ ይችላሉ። ከኔ በጣም በተሻለ ሁኔታ ሆኖም ሳይሆን እድሜም ከኔ ልጅ ሆኖ ሳይሆን በእኔ ደረጃ ያሉ ናቸው። ውጤት እያስመዘገቡ አሉት በዓለም አቀፍ ላይ ያሉት አሁን ከፍተኛ ውጤት ላይ የደረሱ ሰዎች እና ይሄ ስደረግ ዋይ ኖት ይህ አንድ ጊዜ ብቻ አይደለ፣ አንድ ጊዜ ስህተት ይሰራል አይደለም፣ ሁለተኛ ጊዜ እንደዚህ አይነት ስህተቶች ሲደጋግሙ እነዛን ኦፖርቹኒቲ ብታገኝ ያው ልትሮጥ ትችላለህ። ስለዚህ ከመገፋት ስሜት የመጣ ነው ነው ምት? አዎ ከመገፋት ስሜት የመጣ ነው እንጂ ሀገሬን ከመጥላት ወይ ደግሞ ሀገሬን ከመቃወም አይደለም። ይሄ ስትገፋ ኦፖርቹኒቲ ስታገኝ ያው በዛ መሰረት የስፖርቱ ፍቅር የምትገፍበት የምታገኝበት ምትል ትሞክራለህ። እንደው እኮ ሌላ ስንት ስፖርተኞች ብዙ ስፖርተኞችን አሁን ስማቸውን ባልጠራም እንደዚሁ በጫና በምፈጠርባቸው እና ፌዴሬሽን ውስጥ በሚደርስባቸው ግፍ ምክንያት ሌላ ሀገር ዜግነታቸውን ቀይሮ የሚሮጡ አትሌቶች የሉ አሉ። እኔ አሁን ዜግነት ሊቀይር አይደለም እድሉን ዜግነትንም ሳትቀይር የዓለም አቀፉ አይደብልፍ ያው በህግ መሰረት ወይ በዛ የነሱ ባንዲራ የስፖርት ነው የምታነሳው በዛ መሰረት ሊደረግ ይችላል እንጂ ሀገር እንዲቀይር ወይ ለሌላ ሀገር ድሩት ብዬ አይደለም። ምናልባት በዛ ደረጃ በዛ መንገድ ያው ባይወሰድ ግን ይሄ ሲደረግ እንደ ሰው ይሰማሃል፣ አማራጮቹን ልትሞክር ትችላለህ። እንደው ግን ትላንትና በነበረው የሸገር ስፖርት ፕሮግራም ላይ በዚሁ በአንተ ጉዳይ ላይ የራሳችንን ፕሮግራም የተለያዩ ባለሙያዎችንም ጭምር በማናገር ለአድማጮቻችን መረጃ እየሰጠን በነበረበት ጊዜ የኢትዮጵያ አትሌቲክስ ፌዴሬሽን በሰበታ የማራቶን የማጣሪያ ውድድር አዘጋጅቶ አንደኛ፣ ሁለተኛ እና ሶስተኛ በወንድም በሴት የሚወጡትን አትሌቶች ይፋ ማድረጉን ስናነሳ ከኢትዮጵያ ኦሎምፒክ ኮሚቴ ተደውሎልን ነበረ። ከኢትዮጵያ ኦሎምፒክ ኮሚቴ የተነገረን ነገር ቀነኒሳ በቀለ በጣም በእርግጠኝነት የኢትዮጵያ ኦሎምፒክ ኮሚቴ አባል ሆኖ ይሄዳል፣ ተወዳዳሪ ሆኖ በማራቶን እንደሚሳተፍ እርግጠኛ ሆነን ልንነግራችሁ እንችላለን ብለዋል። እና ቀነኒሳን የማራቶን ቡድኑ አካል እናደርገዋለን፣ ይህንን በእርግጠኝነት እንነግራችኋለን። በኢትዮጵያ አትሌቲክስ ፌዴሬሽን የተደረገውን ማጣሪያ አንቀበለውም የሚል ነገር ነው በኦሎምፒክ ኮሚቴው በኩል የተነገረን። እና እንደው ለኢትዮጵያ ኦሎምፒክ ኮሚቴም ቅሬታህን አቅርበህ ነበር ወይ የሚል የመጨረሻ ጥያቄን ለማንሳት ነው ቀነኒሳ። አዎ አቅርባለሁ፣ ግን መልስ ያው በእጅድ አላገኘሁትም እንጂ አቅርባለሁ። ይህን ደብዳቤ ለሚዲያም አቅርባለሁ። ምክንያቱም ያው ህዝቡ ይወቅልኝ፣ የሚመለከተው አካል እንዲያውቁ በሚዲያም ፌዴሬሽንም ያውቅባቸውን ለአትሌቲክስ ለኦሎምፒክ ኮሚቴ ለስፖርት ኮሚሽን እነዚህ ሰጥቻለሁ። ስለዚህ ከዛ ተነስተው ብቻ ይህንን ነግረውናል። ሌላው ግን እንደ ህዝቡ የሚያውቅልኝ ስላልክ የመጨረሻ መልእክትህን የኢትዮጵያ ህዝብ እንዲያውቅ እንዲረዳ የምትፈልገውን ነገር አስተላልፍና እንሰነባበት ቀነኒሳ። አዎ መቼስ እውነት ለመናገር በዚህን ጊዜ ስለዚህ ስለ ስፖርቱ አሁን እንዲህ በደል ደርሶብኛል ብዬ የማወራበት የግል ጥቅሜን ወይ ከማሳደድ አንጻር እንዳልሆነ ህዝቡ እንዲያውቅ፣ ምክንያቱም ይህ አንድ ጊዜ አይደለም ተደጋግሞ ነው የተደረገ። መቼስ ይሄ እንዲታወቅ ነው እንጂ እውነት ስሞታ ወይ ደግሞ በዚህም ጊዜ ክስ ለማቅረብም እንዳልሆነ እና እንዲታወቅ፣ ምክንያቱም እውነት ተሸፍና አይቅር። ምክንያቱም ብዙ በስፖርቱ አሁን እኔ ከዚህ ውድድር ከኦሎምፒክ በኋላ ሌላ ውድድሮች አሉ፣ የግል ውድድሮች ላይ ሄጄ ልሮጥ ይችላለሁ። ምናልባት ውጤታማ ሲሆን የሚያዩ ህዝብ ኦሎምፒክ ላይ ለምን አልታየም ብል ጥያቄ ሊያቀርብ ይችላል ህዝብ እና ስፖርት የሚመለከተው ሰው። ምናልባት እኔ ለግል ጥቅሜ ወይ ለገንዘብ ብዬ ያንን ትቼ ወደዛ ይሄን መስሏቸው እንዳይወስዱም እንዲያውቁ ከማለት አንጻር ነው እንጂ እውነት የግል ጥቅሜ ቀርቶብኛል ለብያውን ግል ጥቅሜ በዚህ ጊዜያት ማንሳት የሚፈልግ ሰው ሆኜ አይደለሁም። ግን ይህንን ያው ህዝቡ እንዲረዳልኝ
ካጠፋውም ደግሞ ይቅርታ ጠይቃለሁ ሂስቦል በዚህ መሰረት። በጣም እናመሰግናለን። መልካም ቀን ይሁንልሽ። እንድትበረታ እንመኝልሃለን። ነገሮች ተስተካክለው የምትጓጓ ውድድር ላይ እንድትሳተፍም መልካም ምኞታችንን እንገልጻለን። ቀናይስ አመሰግናለን። አበሽ በበስም